ከበታችነት ውጣ። ራስህን ከመሆን ከሚያግድ፣ ለራስህ እንዳትሆን ከሚያደርግ፣ ሕይወትህን በሙሉ በፍርሃትና በጭንቀት እንድትኖር ከሚያስገድድ፣ የራስህን የግል ዓለም ከመፍጠር ይልቅ ቦታ የማይሰጥህ ዓለም ላይ እንደ ተለጣፊ ከሚያስቀምጥ፣ በራስህ ደስተኛ እንዳትሆን ከሚያደርግ የበታችነት ስሜት ራስህን ጠብቅ። ነፃ መሆንን ተለማመድ። ከሰዎች ድጋፍ ራስህን አውጣ። ከማንም በላይ ራስህን ማሻሻል ላይ አተኩር። ማኅበራዊ ሕይወት ላይ ሥራ። ሐሳብህን በነፃነት ለመግለጽ ሞክር። የበታችነት የውድቀት መንስኤ ቢሆን እንጂ በትህትና መልክ እንደማያነግስህ እወቅ። አዎ፣ እንደ ማንኛውም ሰው የእናንተም ሕይወት ትልቅ ዋጋ አለው። ራሳችሁን ስታስከብሩ ዓለም ያከብራችኋል። ለራሳችሁ ቀይ መስመር ስታሰምሩ ማንም እሱን አልፎ ሊጎዳችሁ አይመጣም። በሰውነታችሁ ከማንም እንደማታንሱ፣ ከማንም እንደማትበልጡ መኑ። ምንም እንኳን ለጊዜው የበታችነት ስሜት ቢሰማችሁ፣ ግፋ ቢል ብርቱ ጥረትን ቢፈልግ እንጂ የሰው ልጅ ያደረገውን ሁሉ የማድረግ አቅሙ አላችሁ። ማንም ካቀረቀራችሁበት ቀና ሊያደርጋችሁ አይመጣም። ቀና ብሎ የዓለምን እውነታ የመጋፈጡ፣ ለራስ ብሎ ተፋልሞ የማሸነፉ ኃላፊነት የእናንተ ብቻ እንደሆነ እወቁ። ከበታችነት ውጡ፣ የበላይነትንም አትመኙ። ለራሳችሁ በመኖር የገዛ ሕይወታችሁ መሪ ሁኑ። አዎ ጥቅናዬ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን፣ ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ፣ ስርዓትን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን፣ ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የሕይወት ጣፋንታችንን ይወስናል። ምንም ከማድረግህ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታህንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። እውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር። ሰዎች አብዝተው ሊንቁ ይችላሉ። በሰዎች ልትገፋና ልትንቋሸሽ ትችላለህ። ነገር ግን ትልቁ ጉዳይ በዚህና ከዚህ በከፋው ሁኔታ ውስጥ አንተ ራስህን የምትመለከትበት መንገድ ነው። አዎ፣ አንድ ሰው ዋጋህን ስላሳነሰ ዋጋህ አይወርድም። ማንም ስለናቀህ የተናቅህ አትሆንም። የትኞቹም ሰዎች ስራህን ቢያንቋሽሹት አንተ እስካመንክበት ድረስ በፍጹም አትረበሽም። የምትመራበት ልኬት ራስ ጋር እንደሆነ አስታውስ። ያንተ ሥራ ክብርህን ከሰዎች መጠበቅ ሳይሆን የተከበረ ማንነትን ገንብቶ መገኘት ነው። ትልቁ ቁም ነገር እዚህም እዛም መገኘት ሳይሆን በተገኙበት ጥቂት ስፍራ የራስን አሻራ ማስቀመጥ መቻል ነው። ተፈላጊነት የሁሉም ሰው ምኞት ነው። ነገር ግን የሚያገኙት ተፈላጊ ማንነትን የገነቡት ብቻ ናቸው። ክብር የሁሉም ሰው የውስጥ ጥማት ነው። ነገር ግን የሚያገኙት
ራሳቸውን አክብረው የሚያስከብሩ ብርቱ ሰዎች ብቻ ናቸው። ከራስህ ሚዛናትንስ ዋጋህን ጨምር። በቀላሉ በሰዎች የምትጠቃ ሆና ትገኝ። አጀግኒት ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካኪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር፣ ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ ወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነ የተሻለ ነገን አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሆን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው። እርምጃ ጀምር። ፈልገህ ብቻ አታቁም። ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅ የትናንት እስረኛ የወደፊትህም ጠላት አትሆን። የራስህን የሕይወት ታሪክ በቻልከው ልክ አሳምረ ለመጻፍ፣ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገ ተገኝ። አዎ ጀግናዬ፣ በቀላሉ የምትተካ ዋጋ ያነሰ የራስህ መገለጫ ቀለም የሌለ ዋጋ እዚህ ግባ የማይባል ለራስህ ያነስክ በሰዎችም ዘንድ እየተናክ ርካሽ ሰው አትሁን። በፍጹም ጣት መጠቋቋሚያና የደካማነት ምሳሌ ሆነ እንድትጠቀስ አትፍቀድ። አንድ ነገር እጅ ላይ አለ። እርሱም ለራስህ የምትሰጠው ክብርና ቦታ ነው። ከሰዎች ጋር በፍቅር ትኖራለህ፣ ትወዳቸዋለህ፣ ማንነታቸውን ትቀበላለህ፣ ከልብ ታከብራቸዋለህ፣ በምታስፈልጋቸው ሰዓት ከጎናቸው ትቆማለህ። ነገር ግን በምንም መንገድ ተፈላጊነት የሚያሳጣህን ተግባር አትፈጽምም። ብዙዎች ሕይወታቸውን በትግልና በጭንቀት የሚሞሉት ለራሳቸው በሚሰጡት የወረደ ግምት ምክንያት ነው። ለራሳቸው መስጠት ያለባቸውን ትኩረት ለሌሎች ይሰጣሉ። አብዝተው ሰዎችን ይደገፋሉ። ራሳቸውን ችለው መቆም ይከብዳቸዋል። የሚያውቁትን ማሳወቅ አይደለም፣ የማያውቁትንም ለማወቅ ድፍረት የላቸውም። ማኅበራዊ ሕይወታቸው ትልቅ ክፍተት አለበት። ከዚህም በላይ ሰዎችን ለማስደሰት የማይገቡበት ጉድጓድ፣ የማይፈነቅሉት ድንጋይ፣ የማይወጡት ዛፍ የለም። ሁሌም የሚያደርጉትን ነገር ከሰዎች ጋር ያነጻጽራሉ። የበታችነት ስሜታቸው እንዳይታወቅ ነገሮችን ማድበስበስ ብሎም ለሌላ ጊዜ ማስተላለፍ ይመርጣሉ። የበታችነትን የሙጥኝ ብሎ ነፃና የተረጋጋ ሕይወት መምራት አይቻልም። አዎ ጀግናዬ፣ አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የሕይወት ገጠመኞች መገለጥ ይጀምራሉ።
ትናንትን በማሰብ ውስጥ ደስታን የማግኘት እድል እጅግ ጠባብ ነው። በመጥፎ ታሪክ ራስህን ባጠርክልክ በጉድለትና ድካም ራስህን ደጋግመ በገለጽክ መጠን ወደፊት የመጓዝ እድል የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት እድል እጅጉን የጠበበ ይሆናል። ትውስታ ከእውነት አይሻልም። ትናንት ከአሁን አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ ራሳችሁን አስቀድሙ። መጀመሪያ ራሳችሁን አድኑ። አስቀድማችሁ በደህንነታችሁ እርግጠኛ ሁኑ። ባላችሁበት ሁኔታ ሰላም ይሰማችሁ። ትናንትናችሁ ጠባሳ የጣለባችሁ ሳያንስ፣ ዛሬም እናንተው በፍቃዳችሁ ተጨማሪ ጠባሳ ራሳችሁ ላይ አትጣሉ። ከህመማችሁ ለመንጻት መተው ያለባችሁን ነገር ተዉ። ስለ ወደፊት ህይወታችሁ የሚገዳችሁ ከሆነ እስራታችሁን ፍቱ። በእርግጥም ህይወትን በሙላት መኖር ካሻችሁ የይቅርታ ልብ ይኑራችሁ። ሸክማችሁን አራግፉ። ለደህንነታችሁ ዋስትና አስቀምጡ። በምርጫችሁ ወደፊትን ተመልከቱ። ኋላ ከቀረውና ከተበላሸው ይልቅ የሚመጣውና ማስተካከል የምትችሉት ጉዳይ ላይ አተኩሩ። ዛሬም የትናንቱ ቦታ ከሆንስ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም ወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም፣ ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ ወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ ለፊ። ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ፣ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነ፣ ትክክለኛ ስሜትህን ገልጸ፣ ለራስህ አስበ፣ ማግኘት ያለብህን አግኝተ፣ ተጠላ። ኢትስ ኦኬ፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ ጀግናዬ፣ ካለፈው ስህተትህ በላይ በመጪው መልካም ጊዜ ላይ ተደገፍ። በበቀል ጊዜያዊ ደስታን ከማግኘት በተሻለ በይቅርታ ዘላቂ ሰላምህን አትረፍ። የሕይወት መልካም ገጠመኞችም ሆኑ አስከፊ ገጾች ማለፋቸው አይቀሬ ነው። ነገር ግን አልፈው በአዲስ ክስተት ለመተካት የእኛን ፈቃደኝነት ይፈልጋሉ። ስህተትን በስህተት ጥፋትንም በጥፋት አታርመውምና ትናንትና ትናንት፣ ታሪክህም ታሪክህ እንዲሆን ፍቀድለት። ባለፈው መጥፎ ጥላ የአሁኑን ውዱን ብሩህ ጊዜህን አታጨልመው። ካለፈው ትናንትህ በላይ ዛሬ ያለህበት አሁንህ
የላቀ ዋጋ እንዳለው አስተውስ። ካለፈው ታሪክ በላይ ካሁን በኋላ የምትሰራው ታሪክ የህይወት ወሳኝ ምዕራፍ እንደሆነ ተገንዘብ። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ፣ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ፣ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። የራስን ምርጫ በመኖር ራስን በመሆን ብቸኝነትን በመምረጥ ውስጥ ማንም ስለሆንክ የማይቀርልህ ነገር ቢኖር የሰዎች አስተያየት ነው። ተቀምጠህ ይናገሩሃል፣ ስትሰራ ያወሩብሃል፣ ስታርፍ ይተቹሃል፣ ከእነርሱ መለየት ስትጀምር ይሳለቁብሃል፣ ወደ አዲስ ህይወት ስትገባ ጫና ውስጥ ይከቱሃል። ሰዎችን በፈራህ ቁጥር በቅርበት ሲቆጣጠሩ ትመለከታለህ። በምላሳቸው ካቴና እጅህን ታስረህ ትንቀሳቀሳለህ። እነርሱን ባሰብክ ቁጥር እንኳንም ስራህን በአግባቡ ልትሰራ ይቅርና ከቆንክበት ስፍራ እንኳን አንድ እርምጃ ፈቀቅ አትልም። ዋናው ኃይልና ብርታት የሆነው መንፈስ በሰዎች ፍራቻ ተጋርዷል፣ ታስሯል። መርገጥ ያለብህን ስፍራ እንዳትረግጥ፣ መክፈት ያለብህን በር እንዳትከፍት ቀስፎ ይይዝሃል። ሳታስቡት ከየት መጣ የተባለ እባብ ቢነድፋችሁና ቢጎዳችሁ የመጀመሪያ እርምጃችሁ ምን ይሆናል? እባቡን ገድሎ መበቀል ወይስ ራስን ለማዳን በፍጥነት ወደ ጤና ጣቢያ ማምራት? ከሁለቱ አንዱን ለመምረጥ ቀዳሚው ነገር ሚዛናዊ እይታ ይሆናል። እባቡን ብትገድሉት የእናንተን ጉዳትና ህመም ማስታገስ አትችሉም። በፍጥነት ወደ ጤና ጣቢያ በማምራት ብትታከሙ ግን በመርዙ ከመጎዳት ራሳችሁን ታድናላችሁ። የህይወት ታሪካችሁም ከዚህ የተለየ አይደለም። ማንም በትናንትናችሁ ውስጥ ሊኖር ይችላል። ማንም ባልጠበቃችሁት ልክ ሊጎዳችሁ ይችላል። ምንም ነገር ሳታስቡት ገጥሟችሁም ይሆናል። ነገር ግን ያለፈ ጉዳታችሁን በበቀል ለመሻር ዳግም የጎዳችሁንም በመጉዳት ለመመለስ የምትጥሩ ከሆነ በእባቡ ተነድፋችሁ መርዙ ውስጣችሁ እየተሰራጨ እባቡን ለመግደል እየታገላችሁ እንደሆነ እወቁ። አዎ ጀግናዬ፣ በርካሹ አትሰበር። ውድ ሐሳብ እያለ ውድ ተግባር ጀምረ ድንቅ በመሆን የህይወት ጉዞ ላይ ሆነ ርካሽና ተራ በሆነው በሰዎች ተስፋ አስቆራጭና ጨለምተኛ ሐሳብ አስተያየት በፍጹም አትሰበር፣ በፍጹም አንገትህን አትድፋ። ይህን አስታውስ፣ ማንኛውም ሰው የሚያወራው አውቆህና አቅምህን ተረድቶ አይደለም። የቱንም ያክል ቢቀርብ፣ ሊረዳህ ቢጥር፣ አብሮ ቢሆን፣ የጋራ ነገር ቢኖራችሁ ከራስ በላይ ሊያውቅህና ሊረዳህ አይችልም። አንተ እየሰራህና በራስህ መንገድ እየተጓዝክ መቼም ዝም የሚልህን ሰው አትጠብቅ። ምላሱን ፈርተህ አርፈህ ተቀምጠህ ያላመለጥከውን የሰው አስተያየትና ትችት መቼም በልዩ መንፈስና ወኔ ተነስተህ እየተንቀሳቀስክ ልታመልጠው አትችልም። አንተ ባለህበት እርሱም አለ። የብርታትና ጥንካሬህ ልኬት
ትልቅ ለመሰለ ተራና ርካሽ ነገር አለመገዛትና ተስፋ አለመቁረጥ ነው። አዎ ነርሱም የማያልቅ አስተያየት ያዝንብብ አንተም የማያቋርጥ ጥረትህን ይቀጥል። ነርሱም በሚረብሹ ንግርቶች ተስፋ ማስቆረጡን ይቀጥሉ። አንተም በአምላክህ ድጋፍ በአቅምህ ጥንካሬ ዘውትር በተስፋ መሞላትህን ይቀጥል። በበዛ ስድብና ነቀፋ የምትሰበር፣ በበዛ አድናቆትና ሙገሳም በትዕቢት የምትሞላ እብሪተኛ የማትሆን ሚዛናዊ ሰው ሁን። ወደፊት መራመድ ከፈለግ መስማትና ማዳመጥ ያለብህን ሰው ላይ ራስህን ሆነ ማደግና በራስህ መንገድ መጓዝ ከፈለግ ራሳቸው መንገድ ያላቸው ጥቂት ሰዎች አሉና እነርሱን ተከተል። ብርታት ጥንካሬን ቆራጥ የዓላማ ሰው መሆንን ከእነርሱ ተማር። በተራ አስተያየት የሚረበሽና የሚቆም ድንቅ ሐሳብ ትልቅም እንደማይኖር አስተውስ። አንተን ሐሳብህን ተግባርህን ለማሳነስና ዋጋ ለማሳጣት ሲጠቋቆሙብህ የነበሩ ጣቶች፣ ለትችት የተሰነዘሩብህ ምላሶች ማጨብጨብና ማሞገስ እስኪጀምሩ ድረስ እንቅልፍ አይወስድህም፣ አታርፍም፣ ወደ ኋላ አትልም። የምታደርገውን ታውቃለህና በማያውቁ ሊያውቁህም ፍቃደኛ ባልሆኑ ሰዎች አትረበሽም፣ እጅም አትሰጥም። አዎ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከእንቁም በላይ ውድ እንቁ ነው። ራስህን በመሆን ጥረትህ የሚደግፍህ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ አቅም ቢያጥርህ የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት ያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትጋድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሆን። ራስህን ሆነ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆን ደረጃህን በማይጨምረው በማያስከብር ነፃነትም በማይሰጥ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዛ አትታለል። ሁሌም እየቀለድክ የህይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በህይወት ቁም ነገረኛ ካልሆንክ አጨብጫቢ ሆነ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ ለክብራቸው መሰረት ነው። ለአንተ ለቀልድ አሳዳጁ ሁሌም ትኩረትህን ጨዋታ ላይ ላደረከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የህይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የህይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል ቁም ነገር የማይጥመው ትምህርት፣ እውቀት፣ ጥበብ የማይገደው የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም
ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ በህይወትስ ካለ ፈታበል ተዝናና ሳቅ ተጫወት። ነገር ግን ህይወት ስትስቅብህ ጥግ ይዘቆማት መልከት። ህይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለህይወት ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለስራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የህይወትህን ፈተና በድል ተወጥተህ ተሽለ መገኘት ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየሶሻል ሚዲያው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ ስሜቱን ገድቦ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ ዋጋ በሚሰጡ በሚያስቡልህ በምታስብላቸው በሚወዱ በምትወዳቸው ሰዎች ትከበባለህ። ራስህን እወቅ፣ ራስህን ትረዳ። በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። ሲያጡ ሁሉም ይወዱሃል። ካመለጥካቸው በኋላ ደጋግመው ያስቡሃል። አለመኖርህን ሲያስቡ ዋጋ ይገባቸዋል። ባለመኖር ውስጥ የምንም ዋጋ ይጨምራል። እያለ ርካሽ አትሁን። ሁሉም ቦታ እየተገኘ ዋጋህን አታሳንስ። ብርቅ ብቻ የሚወደድበት ዓለም ላይ እንዳለ አስተውል። ማንም ከመብዛትህ የተነሳ እንዲሰለች አታድርግ። እከበር ዘንድ ምን ላድርግ ብትል ለማንም በቀላሉ አትገኝ። ማንም አሳንሶ እንዲመለከት አትፍቀድ። አሸርጋጅና ተሽቆጥቋጭ አትሆን። ማንነትን በሚወደደውና በሚከበረው መንገድ ገንባው። የግድ አንድ ተፈላጊ የሚያደርግህ መገለጫ ሊኖር እንደሚገባ እወቅ። በሌሎች ለመፈለግ አስቀድሞ ራስን መፈለግ የግድ ነው። አዎ ጀግናዬ፣ ምላሽህ ምንድን ነው? በአጣብቂኝና ከባድ ሁኔታ ውስጥ የሚረጋጋ ማንነት አለህን? ከፈተናዎች የገዘፈ ጠንካራ ስብዕና ገንብተሃልን? ከምላሽህ በፊት ተከትሎ ስለሚመጣው ውጤት የማሰብ ልምድ አዳብረሃልን? የሰከንዳት ዕድሜ ያላቸው ስሜቶች ብዙዎችን የሙሉ ሕይወት ዋጋን አስከፍለዋቸዋል። መቆጣጠር የሚችሏቸው ቅጽበታዊ ሁነቶች ማንነታቸውን ቀይረውታል። በጊዜው ባለመረጋጋት የሰጡት ምላሽ ስንቶችን በጸጸት አለንጋ ገርፏቸዋል። አንዳንድ አጋጣሚዎች ስለተደጋገሙ ሳይሆን በጊዜው ትክክል ስላልሆኑ ብቻ ትልቅ የሕይወት ጠባሳን ጥለው ያልፋሉ። አዎ ጥንካሬ ስራ ላይ ብቻ አይደለም። ጉብዝና ትምህርት ላይ ብቻ አይደለም። ራሱን ያልገዛ፣ ስሜቱን ያልተቆጣጠረ፣ ከሁኔታዎች በላይ መመልከት ያልቻለ ሰው ምንም እውቀትን ቢያዳብር
በስራው ቢበረታ መቼም የተሟላ ማንነት ሊኖረው አይችልም። ምንም ቢደርስብህ ስለ ምላሾች ማሰብህን እንዳትዘነጋ። የብስለትህን ልክ አርቆ በማሰብ ራስን በመጠበቅ ከሁኔታዎች በመጠንቀቅ ስሜቶችን በመግዛት አሳይ። በስራው ግዙፍ በሐሳቡ ረቂቅ የሆነው አእምሮ ያንተ መሳሪያ፣ ያንተ አገልጋይ፣ ያንተ መጠቀሚያ እንጂ ይጠቀምበት ዘንድ የተሰጠ አይደለም። ሁሌም የጠበቅከው ነገር ባይሆንም ደስታህን አትጣው። ከሌሎች የተሰጠህ ከሚገባህ በታች ቢሆንም ራስህ መቼም አንሳ አትገኝ። ተረጋጋ፣ ራስህን ግዛ። በራስህ መንገድ አጣብቂኙን ጊዜ ተሻገር። ምንም ሳትሞክር በማይታይ ውጤት ራስህን አታጨናንቅ። ዋጋ ሳትከፍል በማታየው ለውጥ አትረበሽ። ሳትሞክር በማይመጣ ለውጥ አትደናገጥ። ምንም ሳታደርግ ምንም እንደማይፈጠር ወቅ። ምክንያት መደርደር ላይ ብትጀግን፣ እቅድ ማውጣት ላይ በርትተ ትግበራውን ወደ ጎን ብትለው፣ ከትጋትህ በላይ ሐሳብ ላይ ብታተኩር፣ ከሥራው በተሻለ ውጤቱን በጉጉት ብትጠብቅ አንዳች ነገር አይመጣም። የጠበቅከው ይርቅሃል፣ የተመኘኸው ይሸሻል፣ ያሰብከው ይበተናል፣ ያቀድከው መና ይቀራል። ለትግበራው ዛሬ ነገ ብትል ውጤቱ እንዲሁ ዛሬ ነገ ማለቱ አይቀርም። መሬት ላይ ያልወረደ ሐሳብ ሐሳብ ብቻ ነው። ያልተኖረ እውቀት ባዶ እውቀት ነው። የማይተገበር እቅድ የውድቀት ማበረታቻ ነው። አዎ፣ ውጤቱን ባለማየት፣ የጠበቅከው ባለመሆኑ፣ የተመኘኸው ባለመፈጸሙ ቅንጣት ብስጭት ውስጥ አትግባ። ዋጋውን ካልከፈልክ ዛሬም ነገም እንዲሁ ውጤት እየናፈግ የተሻለ ሕይወት እንደተመኘህ ትቀጥላለህ እንጂ ምንም የሚመጣልህ አዲስ ግኝት አይኖርም። ችግርህ የጥረትህ ማነስ፣ የተግባርህ መድከም፣ የልፋትህ ዋጋ ማጣት ከሆነ ጥረቱን መጨመር፣ ክፍያውን ማሳደግ፣ በተቃራኒውም የምትጠብቀውን ውጤት ማሳነስ ይኖርብሃል። በባዶ ሐሳብ ታላቅነትን ማሰብ ሌሊት የሚታየውን ህልም ጠዋት በድጋሚ ለማየት እንደ መንደርደር ነው። አዎ፣ ተናደድክ አልተናደድክ፣ ተበሳጨህ አልተበሳጨህ፣ አዘንክ አላዘንክ፣ ሥራ ለውጤት የሚያበቃ ልፋትህ የምትመኘው ቦታ እንደሚያደርስህ በሚገባ ታውቃለህ። በምታውቀው ጉዳይ ንዴትና ብስጭትም አያስፈልግም። ካልሰራ ውጤት የለም። ሌት ተቀን ካልተጋ ጠብ የሚል ነገር አይኖርም። ሕይወት ውጣ ውረድ አላት። ወጥቶ መውረድም ያንተ ድርሻ ነው። የሚጠበቅብህን ኃላፊነት በበቂ ሁኔታ ሳትወጣ አቋራጭ መንገድን እንደ ዋነኛ አማራጭ እየተመለከትክ ከሥራና ጥረት በላይ ውጫዊ ተግባሮች ላይ ተማምነ እንኳን የጠበቅከው ትልቅ ውጤት ይቅርና ከጠበቅከው በታች ተስፋ ሰጪ የሚያበረታታ ነገርም ላይመጣ እንደሚችል አስብ። ውጤቱን ከፈለግ ትጋቱን እኩል በእኩል ፈልገው። ሥራው ላይ በርትተህ ተገኝ። ያለ ሥራ ውጤት የለም። ያለ ልፋት ከፍታ አይመጣም። አዎ ጭቅናዬ፣ በእውቀት አትገደብ። አሁን ባለህ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር፣ የተሻለውን ለማግኘት፣ ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር። ትጋትህን አሳድግ። ተሳትፎህን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን እውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል። ድግግሞሽ ለእውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ፣ አላዋቂዎች ደግሞ አዋቂዎችን ይከተላሉ። እውቀትህ መሪ ያደርግሃል፣ ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል። ማንበብህ፣ መማርህ፣ ራስህን ማብቃትህ የስኬትህ መሠረት ነው። ያለ ልምምድ እውቀት አይመጣም። ያለ እውቀት በራስ መተማመን አይኖርም።
ያለ በራስ መተማመንም ድል አድራጊነት አሸናፊነት አይገኝም። እውቀት የልብ መሻትን መራብን መጠማትን ትፈልጋለች። ትጋትን ልምምድን ድግግቦሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም። ፍርሃት ሁሌም ስለ ጉዳዩ በቂ እውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በምታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና እውቀትህን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን እውቀት አጎልብት፣ አረዳድህን ጨምር፣ ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል፣ ለላቀ ስፍራ ያበቃል፣ በራስ መተማመንን ይጨምራል፣ ለድልና ለስኬት ያበቃል። አትደነቁ። በምትባሉት ነገር አትደነቁ። በሚሰጣችሁ ቦታና ስም አትደነቁ። ሰው እንደፈለገው ይኖራል። በዛም መሃል ስለ እናንተ መብትና ስሜት ግድ ላይኖረው ይችላል። እናንተ ግን በሚሆንባችሁ ክፉ ነገር ባለመደነቅና ባለመሸማቀቅ ራሳችሁን ጠብቁ። ሰዎች ናችሁ። ስላሏችሁ ብቻ የምትሆኑት ማንነት የለም። ሰዎች ደጋግመው ስለተናገሯችሁ ብቻ ድክመታችሁ የሚሆን ነገር የለም። ለራሳችሁ እውነተኛ ከሆናችሁ፣ ስሜታችሁን መግዛት ከቻላችሁ፣ ይሉንታን ካለፋችሁ፣ ፍርሃትን ከተሻገራችሁ የሰዎች ነገር ትልቅ ጉዳይ ሊሆንባችሁ አይችልም። በቀላሉ ራሳችሁን መቀበል ትችላላችሁ። ለእውነተኛ ማንነታችሁ ትታዘዛላችሁ። በሚወራባችሁ ሁሉ አትደነግጡ፣ በምትባሉትም አትሸማቀቁ። አዎ ጀግናዬ፣ በራስ ተማመን፣ በስራህ እመን፣ እቅዶችን በተግባር አክብራቸው፣ ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወትህ ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል። ያለህን ታጣለህ። በሌለህ ትዳኛለህ። በሐሳብህ ትለካለህ። በእቅዶችህ ትናቃለህ። አሁን ባለህበት ቦታ ትገለላለህ። በስራህ ትገፋለህ። በውጤቶች ክብርን ታጣለህ። ነገር ግን በራስህ እስከተማመንክ፣ ራስህን እስካከበርክና በስራ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆም አይችልም። አዎ፣ ከምትሰራው ስራ በላይ፣ ከምትማረው ትምህርት በተሻለ፣ ከምታልመው ህልምህ በላይ ራስ ላይ ስራ። የገዛ አቋምህን አስተካክል። የራስህን የህይወት መርህ ወደ ምድር ማውረድ ላይ አተኩር። እውነት ነው፣ ቀላል አይደለም። ፋታ የሚሰጥ አይደለም። በአጭር ጊዜ የሚጠናቀቅ አይደለም። ነገር ግን አንድ እውነት አለ። የሰው ልጅ ሀገርን ከሚመራው በላይ ራሱን መምራት ይከብደዋል። ራስን መምራት ምቾት የለውም። የዓመታትን ልማድ መቀየር ቀላል አይደለም። ራስን ገዝቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም። ነገር ግን ምንም ከባድ ቢሆን በራስ ለመተማመን፣ በማንነት ለመኩራት፣ በስራ ውጤታማ ለመሆን የግድ መደረግ ይኖርበታል። የሚከብድህን ነገር አድርግ። ለረጅም ጊዜ ያስፈራራህን ጉዳይ ፊት ለፊት ተጋፈጠው። ራስ ታመን። የውስጥ ፈተናህንም አሸንፈህ ተገኝ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።